ዲያቆን አብርሃም ወርቁ ስለ መልካም ፈቃደኝነት በኤምኤስ ተመልካች ስም ከልብ አመሰግናለሁ። እንደምን አረፈዳችሁ ወንድዬ። የኤምኤስ ተከታታዮች እኔም ስለጋበዛችሁኝ ዛሬ ክብርልኝ በጣም አመሰግናለሁ። እንግዲህ ዲያቆን አብርሃም እንግዲህ ዛሬ አስቸገርን በኢትዮጵያ ኦርቶዶክስ ቤተክርስቲያን ብዙዎቹ መፈንቅለ ሲኖዶስ ባሉት በሶስቱ ጳጳሳት የተመራው 26 ኤጲስቆጶሳት ሹመት ባለፈው እሁድ መከናወኑ ተከትሎ ኢትዮጵያ ኦርቶዶክስ ቤተክርስቲያን መሪዎች መግለጫም ሰጥተዋል። ሲኖዶሱም ስብሰባ አስቸኳይ ስብሰባ ለመጥራት ከመላው ዓለም የሚገኙ ጳጳሳት እየገቡ ነው ያለው። እንደ እምነቱ ተከታይ ይህን ነገር ስትሰማ እንደው ምን አደረብህ? በተለይ እናንተ ቀኖናውንም ዶግማውንም ለሚያውቅ ሰው የበለጠ እንደሚያስደነግጥ ብዙዎች ሲናገሩ ሰምቻለሁ። ከዚህን ጀምር። አመሰግናለሁ ወንድዬ። እውነት ነው፣ እውነት ለመናገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ እንዲሁም በዓለም አብያተ ክርስቲያናት ታሪክ የታሪክ ማህደር መዝገብን እንዳው ስናገላብጥ እንዲህ አይነት ነገር ተከስቶ ሆኖ የማያውቅ ስለሆነ እጅግ በጣም አስደንጋጭ አሳዛኝ ክስተት ነው። ሰላም በሆነ ሀገር፣ መንግስት ባለበት ሀገር ቅዱስ ሲኖዶስ ከነሙሉ ክብሩ መንበሩ ከነምልዓተ ጉባኤው ባለበት ሀገር ላይ እንዲህ አይነት አሳዛኝ ክስተት በአንዱ ሊቀ ጳጳስ ሀገረ ስብከት በሆነችው ገጠር ከተማ ላይ ገጠር መንደር ላይ ተሰብስበው እንዲህ አይነት አስከፊ ድርጊት ቤተክርስቲያን ላይ ሲፈጽሙ የዚህ ታሪክ ተጋሪ እና የዚህ ትውልድ አካል በመሆኔ እስከ ማፈር ድረስ የደረስኩበት እና እጅግ በጣም እንደ ማንኛውም ኦርቶዶክሳዊ ያነባውበት የታመምኩበት እጅግ በጣም አሳዛኝ እና ቅስም ሰባሪ የሆነ ክስተት ሆኖ ነው ያለፈው ወንድዬ። ለሁላችን ለኦርቶዶክሳዊ ያለን ብቻ ሳይሆን በጣም አመሰግናለሁ። እንግዲህ ምናልባት አቡነ ሳዊሮስ ካነሷቸው መግለጫ ሲሰጡ ካነሷቸው መካከል ችግሩ በቋንቋችን ለማስተማር ተቸግረናል፣ ተጽዕኖ በኢትዮጵያ ኦርቶዶክስ ቤተክርስቲያን በተለይ በአብዛኛው አመራር በድምፅ ብልጫ ስለሚወሰኑ ችግር አለብን ነው የሚሉት። አንተ ምዕራብ ወለጋ ላይ እንግዲህ አገረ ስብከቱንም በኦሮምኛ ስብከትም ትሰጣለህ፣ መምህርም እንደመሆን መጠን ኦሮሚያ ላይ በተለይ ከእሳቸው ካነሱ ጥያቄ ጋር ተያይዞ ያለህ እውቀትና ግንዛቤ ቤተክርስቲያኗ በኩል በተለይ ማህበረ ቅዱሳን ይደረጉ የነበሩ ጥረቶች እሳቸው እንደሚሉት በእውነት እዛ አካባቢ የኢትዮጵያ ኦርቶዶክስ ቤተክርስቲያን የሲኖዶስ አባላት ትኩረት ስላልሰጡት ወደዚህ አቋም ለመድረስ የሚያስችል ነው ብለህ ታስባለህ? አመሰግናለሁ ድጋሚ ወንዴ። በእውነት እጅግ በጣም የሚያሳዝነው ነገር በተለይ በዚህ ዘመን በተለይ ቴክኖሎጂው እና ሚዲያው ተደራሽ በሆነበት ዘመን ላይ ያውም በሊቀ ጳጳስ ደረጃ እንዲህ አይነት አይን ያወጣ ቅጥፈትና ውሸት የቀላቀለበትን አጀንዳ ይዞ አደባባይ ላይ ብቅ ሲሉ አለማፈራቸው እኔም አስደንግጦኛል። ምክንያቱም ታስታውስ ከሆነ በኢሳት ስቱዲዮም በዚህ ጉዳይ ላይ ከሁለት ዓመት በፊት የኦሮሚያ ቤተ ክህነት ጉዳይ ሲቀነቀን ቆይታ አድርገን ነበር እና ባኔ ያነሳናቸው አንዳንድ አሃዛዊ መረጃዎች ነበሩ። በተጨማሪም ደግሞ አሁን ለሁሉም ግልጽ እንዲሆን የሚያስፈልገው ነገር አለ። አገልግሎትን በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አጠቃላይ ሀገራዊ በሀገር አቀፍ ደረጃ ባሉ አህጉረ ስብከቶች በሀገር ውስጥም በውጭም ሀገር ባሉ አገልግሎት ተደራሽነት ላይ እጅግ በጣም የሚታዩ ክፍተቶች፣ የሚታዩ የአገልግሎት ቀዳዳዎች አሉ። እሱ እውነት ነው። ነገር ግን ብሔር፣ ቋንቋ፣ አንዳንድ ነገሮችን ተታከው የሚቀርቡ ነገሮች ግን እጅግ በጣም እንዴት ብዬ እንደምገልጸው ቃላት ያጥረኛል። እጅግ በጣም አሳፋሪ ነው የምልበት ምክንያትን አንድ ሁለት ብዬ አስረዳሃለሁ። ይህ ምንድን ነው? ምዕራብ ወለጋ ምሳሌ አንስተልኛል። የኦሮምኛ ቋንቋን በተመለከተ ከቅርብ ጊዜ ወዲህ እየተደረጉ ያሉ ሲያቱ እያደረገችው ያለችው እንቅስቃሴ አንስተን መመልከት እንችላለን። አብዛኛው ምዕራብ ወለጋ፣ ቄለም ወለጋ፣ ሆሮ ጉድሩ ወለጋ፣ ምስራቅ ወለጋ፣ ኢሉባቡር፣ ጅማ ዙሪያ ላይ በብዛት ኦሮሚያ ክልል ላይ ስናይ በምዕራብ ወለጋ፣ በምስራቅ፣ በሆሮ ጉድሩ አካባቢ 100% በሚባል መልኩ ቅዳሴ፣ ስብከተ ወንጌል፣ መዝሙር፣ ሁሉም የቤተክርስቲያናችን አገልግሎት የሚሰጡት በኦሮምኛና በኦሮምኛ ብቻ። እንዲያውም በአንድ በኩል ጥያቄ እያስነሳ ነው። ወለጋ አካባቢ ላይ ለምሳሌ ምንድን ነው ከግዕዝ ተጣላን እንዴ? ግዕዝ የሚባል ነገር አይጠራም እንዴ? ምንድን ነው? የቤተክርስቲያኒቷን ቀኖና በጠበቀ መልኩ እኮ እንደነ ማህሌት፣ እንደነ ሰዓታት፣ ፍትሐት የመሳሰሉ አንዳንድ ነገሮች እኮ ግዕዝን የቀላቀለ መሆን የለበትም ወይ በሚል
ጌታ እስከ ማንሳት ከኔ ሆኖ ቤተክርስቲያን እስከ ማንሳት ደረሱበት የሰርክ ጉባኤ የጠዋት ኪዳን ቅዳሴ ሁሉም የቤተክርስቲያን አገልግሎቶች በኦሮሚኛ እየተሰጡ ያብነት ትምህርት ቤቶች በኦሮሚኛና ጌዘን አስተባብሮ የሚሰጡ ያብነት ትምህርት ቤቶች በስፋት በብፁዕ አቡነ ሄኖክ አማካኝነት በማህበረ ቅዱሳን በብፁዕ አቡነ ናትናኤል በሌሎችና ብፁዕ አቡነ ሩፋኤል አማካኝነት እየተደረጉ ያሉ እጅግ በጣም አስገራሚ እንቅስቃሴዎች አሉ። ለምሳሌ የቹታ ጊዮርጊስ አብነት ትምህርት ቤት፣ የግንቢ ኪዳነ ምሕረት አብነት ትምህርት ቤት፣ የቂጡ ቃራ አዳሪ ትምህርት ቤት፣ የደንቢዶሎ ሁሉ እየተከፈተ ያለው በብፁዕ አቡነ ሩፋኤል፣ የነቀምቱ የኡራይ ነቀምቱ ራይል ገዳም በተመለከተ፣ የጅማ ማሰልጠኛን፣ የሉባቡር ማሰልጠኛን የመጡ እያለን ብንጠራቸው እጅግ በጣም በቁጥር እየበዙ ያሉ ካሉ ሀገረ ስብከቶች ውስጥ ደግሞ አሁን በቁጥር በርከት ያሉ ማሰልጠኛዎችና እንዲህ አይነት የአብነት ትምህርት ቤቶች በተለይ በቋንቋ የሚሰጡትን ማለት ነው በርከት ያሉ የተከፈቱ ያሉት በኦሮሚያ ውስጥ አበረታቸው ጅማሪዎች አሉ። እጅግ በጣም የሚታይ የሚጨበጥ የሚዳሰስ በቁጥር በአት እየጠራን በስም በግብ እየጠራን የምንነግራቸው ቤተክርስቲያናችን እያደረገቻችሁ ያለችው አበረታቸው ጅማሪዎች አሉ። በተለይ ቅድም እንዳልኩት በ ኦሮሚያ አካባቢ በምዕራብ ወለጋ በቀለም ወለጋ በምስራቅ ወለጋ ደግሞ 100% ነው ምን ይሆን ዲ 100% የሚባል ደረጃ የኢኤምኤስ ተከታታዮችም በተለይ ይሄን ድምጽ የሚሰሙት ማረጋገጥ ይችላሉ። እጅግ በጣም ቋንቋን መሰረት ያደረገ ከቴዎሎጂ ከመንፈሳዊ ኮሌጅ የተመረቁ ደቀመዛሙርት የኦሮሚኛ ስብከተ ወንጌል ይሰጣል። የኦሮሚኛ ቅዳሴ ይቀደሳል። ዝማሬ ሁሉም አገልግሎት የተደረገ ነው ያለ። አሁን እዚህ ጋር ደግሞ ይሁን እንኳን ብንል ችግሩ እንኳን ቢኖር ለነዚህ አገልግሎቶች የሊቀ ጳጳስ አስፈላጊነት እጅግ በጣም አናሳ። ገጠር ላለው ህዝብ ወንጌል ለማስተማር ጳጳስ መሆን አይጠበቅብን። የተዘጉ አብያተ ክርስቲያናትን ከፍተ የሚሰጠውን የቤተክርስቲያኗን ችግር በቋንቋ ለማገልገል ጳጳስ መሆን አይጠበቅብን። አሁን ያሉትን ጳጳሳት እኮ እየሄዱ የሚባርኩት ወቅታዊ በሆኑ በዓላት እንደዚህ አስፈላጊ በሆነ ጊዜ ክህነት በመስጠት ነው እንጂ እለት ከእለት ይህንን ጉዳይ የሚከታተሉ የቤተክርስቲያናችን መዋቅር ከአጥቢያ ጀምሮ እስከ ሀገረ ስብከት ድረስ የተዘረጋ መዋቅር አለ። በዛ መዋቅር ውስጥ ነው መንፈሳዊ አገልግሎቱ የሚካሄደው እንጂ የቤተክርስቲያኒቷ 100% አገልግሎት ቋንቋንና ሙሉን ነገር በሊቀ ጳጳስ ጫንቃና ትከሻ ላይ የተጫነ አይደለም። የሊቀ ጳጳስ ድርሻ እንደምታውቁት ሁላችሁም እጅግ በጣም አያስፈልግም እያልኩ አይደለም። ሐዋርያዊ ተልእኮ ግን በማከላከል ደረጃ ሰባኪያን ወንጌል ለቃለ መዛሙርት ዲያቁናት ካህናት እነዚህ ማበረታታትና ማብዛት ላይ ነው እንጂ ሊቀ ጳጳስ እዚህ ሁሉ ችግር ቁልፍና ፈቺ ነው የሚል ድምዳሜ ላይ መድረሳቸውም እጅግ በጣም የሚገርም ነው። ስለዚህ እንዳጠቃላይ የቋንቋ አገልግሎት በተለይ ባለፉት 2-3 ዓመት ውስጥ ምን ይመስላል ብንል በአስገራሚ ፍጥነትና በሚታይና በሚጨበጥ መልኩ መንፈሳዊ ኮሌጆችና የማሰልጠኛ ተቋማት እንዲሁም ደቀ መዛሙርት እየተተኩ እየተማሩ አካባቢው ላይ በስፋትና እጅግ በጣም በሚታይ መልኩ ብዙ ለውጦች እየታዩ ባሉበት ሁኔታ ላይ ነገር በመከሰቱም ጭምር ነው አግራሞትን የፈጠረው። እሺ፣ የመጨረሻ ጥያቄ ያው ዕለታዊ ስለሆነ ምናልባት ተመልካቹም ግንዛቤ እንዲኖረው የእምነቱም ተከታይ አንድ ጥያቄ ላንሳ እና አቡነ ሳዊሮስ ካነሱት መካከል የኤጲስቆጶሳት ወይም ሊቀ ጳጳሳት ሹመትን በተመለከተ አብዛኛው 80% የሚሆነው ከጎጃምና ከጎንደር ነው። ይሄ በተመለከተ ምናልባት በዘውግ ፌዴራልም ውስጥ እንደምናየው የብሔር ተዋጽኦ በዚህ በሊቀ ጳጳስ ሹመት ውስጥ የቤተክርስቲያኑ አስተምሮ ወይም በተመለከተ ምንድን ነው የሚለው ከብሔር ምናልባት ቋንቋው ትምህርቱ ለመስጠት ሊሆን ይችላል። የሊቀ ጳጳስ ሹመት ግን ከእኛ ብሔር የሚል ነገር ምናልባት የቤተክርስቲያኑ ቃለ አዋዲውም አስተምህሮም ምን ይላል? እንደው ባጭሩ ይሄንን በተመለከተ እውነት ለመናገር ይህ ጥያቄ በማንሳታቸው እንደ አንድ ሊቀ ጳጳስ በእውነት መሰረታዊ የሆነውን የክርስትናን አስተምሮ የናደና ገደል የከተተ በዜሮ ያባዛ ወደ ኑፋቄም ከቀኖና ቤተክርስቲያን ከመሻር ወደ ኑፋቄ የሚወስድ አመለካከትና አተያይ ነው። የኦርቶዶክሳዊ ርዕይ የቤተክርስቲያናችን ቀኖና የመጽሐፍ ቅዱሳችን አስተምህሮ በጎጥ በብሔር በመንደር ማንነት ላይ የተመሰረተ አይደለም። ኦርቶዶክሳዊ ህብረት በፊት እንደምታውቀው ግብፃውያን ሊቃነ ጳጳሳት ቅድም አንተ እንደጠቀስከው የመጡ አገልግሎት ሲሰጡ ነው የነበሩት እና አባ ሰላማ ከሌላ ሀገር ተሳቱ ቅዱሳን ከሮም እና ከሌሎች መሰል ሀገሮች እየመጡ የሚያገለግሉበት እና አቡነ ገብረ መንፈስ ቅዱስን ሌሎቹም አገልጋዮች እየመጡ ሐዋርያዊ ተልእኳቸውን የሚፈጽሙባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
بمندرنا بسفر يتجدب إنسان كلاوي سلونج سلوريوسان إنذزيو كلاوي بهونة جورتروك سات بيتكريستيانوس لذلك بتصنع يميا بتاعه بكاتن ونجي ميتايو دير قانقنا مسل مسفرتوش عند مسفرت ما يتكسل بنور أيت الله ملكامنا كذلك بتصنع مسفرتوش تجن يبهر ما مالنند ميبال نجر يسافر أستوت تواصل ميبال نجر أيضاً سمتوا ما يتابعون، يبدأ السيناء تجني ماسكهم روحهم، أيضاً يمن كان سفرهم قارئ أيونين، بيجي كباباس بتشي كونة، أرثوذك في ذلك السيناء يعني ما تو باباس كونة، بكون سورة جرس ما تو مروهم بيون شكله، يبقى كذا، ما تو، أمارام كونة، تجريم كونة، ما تو ما تيجي شلا، نجركن، عندما يسفر لكو، يا مياجل الدروب بتنابير سكت، هاره تلقوا أشول لما صارت، يا مياجل الدروب بتكبابي، وق، باهن. አንኳን የመሳሰሉ ነገሮችን ግንዛቤ ውስጥ ያስገባ ቢሆን ዘመኑን የዋጀ አገልግሎት ሆኖ አገልግሎታቸውን ያሳልጥላቸዋል እንጂ የሊቀ ጵጵስና መስፈርት ውስጥ የብሔር ተዋጽኦ ለፌዴሬሽን ምክር ቤት፣ ለፓርላማ፣ ለክልል፣ ለዓለማውያን ፖለቲከኞች እንጂ ወደ ቤተ ክርስቲያን ውስጥ እንዲህ አይነት ጊዜ ኢትዮጵያን እያመሳት ያለውን አገሪቷን መጥበሻ ላይ አስቀምጦ እንደዚህ ቁም ስቅል የሚያሳያትን የብሔር ፖለቲካን የመንደር የወረደውን በጣም እጅግ አሳፋሪ የሆነውን በብሔር ማንነት ላይ የተመሰረተ ኢትዮጵያን ሊያፈርስ ከቋፍ የደረሰን አመለካከት በቅዱስ ሲኖዶስ ሊቀጳጳስ በቅዱስ ሲኖዶስ ደረጃ አምጥተው ቤተክርስቲያኑንም እንደዚሁ አደጋ ላይ ለመጣል የሚደረግ እንቅስቃሴ አሳፋሪና አሳዛኝ ነው። መሰረታዊ የሆነ የቤተክርስቲያናችንን አስተምህሮ የሚንድ ገደል የሚከት መጀመሪያ ክርስቶስ ራሱ ካስተማረው አርያት ካስተማሩት አባቶቻችን በቀኖና ካቆዩልን አስተምሮ ከቤተክርስቲያኒቷ መሰረታዊ የሆነ አንድ ምሰሶ ከሚባሉ አስተምሮዎች ውስጥ ጋር የሚጣረስ የሚጋጭ ዘመን አፈራሽና የጊዜውን ፖለቲካ ትኩሳት ተጠቅመው ገበያ ይስብልናል ብለው ያንን አጀንዳ ለማራገብ ካልሆነ በስተቀር እነሱም ያቁታል በብሔርና በማንነት በሰፈር ላይ የተመሰረተ የብሔር ተዋጽኦ ያለበት ሲኖዶስ ሲቋቋም የሚል በቤተክርስቲያን አስተምህሮ ውስጥ የለም፣ አልነበረም፣ ለወደፊቱም አይኖርም። ይሄ ምድራውያን በምድራውያን አይን በፖለቲካዊ ሰዎች አንደበትና አመለካከት በእነሱ አፍ የሚነገር አገሪቷን እየናጠ ያለ ተፈትኖ ታይቶ የወደቀ ሁላችንንም እያማረረ እያንገሸገሸ ያለ አመለካከት ነው እንጂ ኦርቶዶክሳዊ ተዋህዶ ቤተክርስቲያን ልኬትም ቋንቋም በጣም አመሰግናለሁ ዲያቆን ይቅርታ አብርሃም ወርቁ የቀድሞ የምራብ ወለጋ ሀገረ ስብከት ባልደረባ የነበርከው በሚስ ላይ ቀርበ ለሰጠህን ማብራሪያ ከልብ አመሰግናለሁ። ዛሬ ክብርልን በጣም አመሰግናለሁ ሁላችሁንም መልካም ምሽት።